ተናስጥልኝ የፈንታሌ ሚዲያ ቤተሰቦች እንደምናመሻችሁ እንደምናላችሁ ባላችሁበት በዛሬው ዝግጅታችን የአቶ ልደቱ አያሌው የስሜ ጠፋ ቤተሳ ሲፈተሽ የሚል ዝግጅት ነው ይዘን የቀረብ ነው ይህም ፕሮግራም ልናዘጋጅ ዋና የሆነን የአቶ ልደቱ አያሌው በፈንታሌ ሚዲያ የቀረበን ዝግጅት በሆራይዘን ፍሪ ሚዲያ በሰመሪ መልክ ጠቅለል ባለ መልክ እኔም በዛ ተጋብዥ የነበረ እና በዛ ጉዳይ ላይ ተነስቶ በሳቸው ላይ በተሰጣ አስተያየት ስሜ ጠፋ ስሜሁን ብሎ ጠፍቶብኛል እና አቤቱ ይዞ መጥቶ የራሳቸውን ፊርማ አድርገው ድርጅቱን ለመክሰስ የመጀመሪያ ማስጠንቀቂያ ማስተባበያ ሰጥተዋል እና በጣም የሚገርም ነው ላለፉት ሰላሳ አመታት አቶ ልደቱ እንደነበሩ እንዳልነበሩ ከነ ፍጥርጥራቸው እጅግ ዘግናኝና በሚዘገንን ቋንቋ አማርኛ አገላለጽ ኢትዮጵያ ሚዲያ ከፍ ስቅ ሲያደረጋቸው ኖረው በአንድ ፕሮግራም ላይ ለዛው ለዛው ቲሙ ጭብጡ ከሳቸው ማህበራዊ መሰረት ሶሻል ቤዝ ጋር በተገናኘ ፕሮግራም ላይ እከሳለው ብለው መጥተዋል ከፍሪደም ኦፍ ስፒች አንጻር እናየዋለን አብራችሁን ቆዩ እንደዚህ ነው ቡድ ሳይሰሙ መስከረም አይጠባም የሚባለው ስማቸው ጠፍቶ ለቢከሱ መብታቸው አዎ መብታቸው ነው እሱ ችግር የለው ስም መጥፋት ምን ማለት ነው በሚዲያ ላይ በጣም የሚገርመው ይሄን ሰዓትና ጊዜ ለምን እንደመረጡት ነው ስማቸውም አልጠፋም በተጨባጭ እናሳያቸዋለን እንግዲህ አክብረን ያስቀመጥ ነው የነገርናቸውን በግልጽ በማያሻማመርኩ መልኩ ከነሰነዳቸው አቶ ልደቱን ይዘን እንቀረባለን ማለት ነው ምክንያቱም ከዚህ በፊት በሀሳብ ሞግቱ ነበር የሚሉት በሀሳብ ሲሞገቱ አሁን ደግሞ ወደ ፍርድ ቤት ሄደዋል እንግዲህ በፊት እንደሚሞገቱት በሚገባቸው አገላለጽና አቀራረብ ጉዳዩን ይዘን እንቀርባለን ማለት ነው ማህበራችሁንኑ ፈንታሌዎች ነን ቻናላችን ላይክ ሰብስክራይብ ማድረጋችሁን አትዘንጉ ቆይ ውስጥ ይሄ ነው አቶ ልደቱ ይዘውት የመጡት ክስ እዚህ ላይ ለአድማጮቻችን አንድ መሰረታዊ ነገር እናጋራ በኢትዮጵያ ወቅታዊ ጉዳዮች በሚል ከሆራይዘን ፍሪ ሚዲያ እኔ በአቶ ልደቱ ላይ እዚህ ሚዲያ ላይ በሰራውት አንድ ማረፊያ አጣ ፖለቲከኛ በሚል ይሄ ጉዳይ እንዴት ሊሆን ይችላል እንግዲህ የሆራይዘን ፍሪ ሚዲያ ባለቤቶች ለአቶ ያላቸው ክብር ቦታ በጣም የሚገርም ምናልባትም ትላንት ስታቀርብም ቀጣይ ሀገሬን ይመራል ብዬ በተስፋ መጠብቀው እስከ ማለት በዛ ደረጃ ፍሬንድሊ ብቻ ሳይሆን ለሳቸው እውቀትም ልምድም አስተዋጽኦም ትልቅ ከበሬት ያለው ሚዲያ መሆኑን ትላንትና ከወይዘሮ ማራማዊት ባቀረበችው ፕሮግራም ላይ ግንዛቤ መውሰድ ችያል ጥሩ ነው አንድ ሚዲያ በዚህ ደረጃ ለአንድ ፖለቲከኛ ክብር ሲኖረው ሱ ብቻ ለ ያደረገውን ደግሞ ለሚቀጥለ የሀገር መሪም እስከመሆን መሆን አስብ ነበረ እንደሚደርሱ የሚል አምትታ እርሱን ቆንጆ ነው ጥያቄው ግን ይሄ ጉዳይ ሲቀርብ በሆራይዘን ፍሪ ሚዲያ ለመቅረብ ለእኔ ተጠይቅ ያለው ፈቃደኛ ነኝ ብያለው አቶ ኤርሚያስ ለገሰ የአዲስ ኮምፓስ ሚዲያ ባለቤት ቶር የሚያስደግሰም ተጠይቋል እሺ ብሏል በዛ ውይይት ላይ አቶ ልደቱም እንዲገኙ ተጠይቀዋል መምጣት አልችልም ብሎ ምላሽ ሰጥተዋል በድምፅም በቴክስትም አልችልም ብሎ ከዛ በተያዘው ፕሮግራም መሰረት እኔና ኤርሚያ ስቀረብን አዋይ ማራማዊት አለች የሆራይዘን ፍሪ ሚዲያ አንድ ባለ ድርሻ እሷም አለች እሷን ሆስት ያደረገችውና ወደ ውይይት የገባል መጀመሪያ ውይይቱን የተዋየ ነው በሶማሌላንድ ላይ ነው ኢትዮጵያ መንግስት የወሰዳቸዋለ የተለያዩ ብቻ ከግራና ቀቀኝ ሱናየን ቀጥሎ አቶ ልደቱን በጣም በሚገርም እና እጅግ ምናልባትም በተጋነነ በገዘፈ መልኩ በማስተዋወቅና ሀሳባቸው ሊነካ አይችልም እንዴት እንደውም በሁለት ትልልቅ ሚዲያዎች በከበረ ሁኔታና በጣም በትልቅ ሁኔታ ቀርቦ በፈንታሌ ሚዲያ ላይ የቀረበው ግለየት ይላል ምንድን ነው መነሻ ምንድነው እንደዚህ አይነት ነገሮች ላይ ለመድረስ ያበቃ የሚል ጥያቄን የቀረበው ይሄ ጥያቄ ሲቀርብ ውይይት አርገናል እሱ ብቻ አይደለም የኔን የኔ ያዘጋጀውትን ለአቶ ልደቱ በሆራይዘን ሚዲያ በኩል እንደላኩላቸው ማረጋግጭ ያለው ደርሰዋቸዋል እዚህም ውይይት ላይ ተጋብዘው እንደማይችሉ ይህንም ውይይት ከተካሄደ በኋላ ከሰዎች ሰምቼ ጥሩ እንዳልነበር ሰምቼ ያለው ሰምቼ ምላሹን ሰጣለሁ ብለዋል በዛውን የጠፉት እሱ ብቻ አይደለም ይሄን ደብዳቤ ልከው ይሄን ደብዳቤ የላኩት ተመሳሳይ ኤርሚያስ ላይ ቅሬታ አለኝ ብለው አዲስ ኮምፓስ ሚዲያ ሄደው ከኤርሚያስ ጋር አለኝ የሚሉትን ቅሬታ ክሊል ለማድረግ ሰርተዋል እዛ ይሄን ሆራዜ ሚዲያ የከለከላቸው የለም ትናንትና ሚዲያው ሲናገር በይፋ ተጋብዘዋል አቶ ልደቱ እሱ ብቻ አይደለም ይሄን ደብዳቤ ከኤርሚያስ ከወጡ በኋላ ነው ከወጣ በኋላ ይላክ ውልደቱ ልኮ ምን አይነት ደብዳቤ ልከለ ድርጅቱ ይህን ደብዳቤ ከላከ በኋላ ይህን መልእክት ያስተላልፋል ይህን መልእክት ማድረገው አንድ እኔም አቶ ልደቱ የምናቀ ወዳጅ ስላለ ይሄን አያረግም ስላለ እንዲያየው ነው ለምኜ ኔና የመጣውት ይሄን ለሆራይዘን ሚዲያ ከላከ በኋላ ሌተር ሴንት ኦንሊ ፎር ዩ ዶንት ሸሪት ቱ አዘር ይል ት ሪስፖን ኦን ሚዲያ ይሄን ካረገ በኋላ በራሱ የቀድሞ የፓርቲ አባሉ ሚዲያ ላይ ኮሚኒስት ፀሐይነሽ በሚል ሼር አረገይን ማለት ነው ደብዳቤ በጣም በሚገርም ሁኔታ ማለት ነው ደብዳቤውን ምናልባት ሼር የተደረገበትን አላቅም እንዴት እንደሆነ ብቻ እና እዚ ጋ ነበሩ ይታያችሁ ይሆን እርግጠኛ አደለውም በላ ላይ ያመጠዋለ ሼር ያደርገዋል ማትነ አቶ ልደቱ እንግዲህ ይህን ጽፎ ልኳን ለአንቺ ብቻ ነው ብሏን ፕሮግራሙን እሷ ከጀመረች በኋላ በመሀል የልደቱ ጓደኛ ሼር ያደርገዋል የቀድሞ አባል የነበረ በአይፒ አድረስ የእሱም ፎቶ ለጥፎ ላከው ማለት ነው ተጋብዞ አልመጣም አንድ እዚ የተሰጠውን እድል እንቢ ብሎ ኤርሚያስ ለማስተባበል ሄዷል። ተመሳሳይ እዚህ ላይ ማስተባበል ይችል እንቢ ብሏል ይሄን ደብዳቤ ላክ ይሄን ደብዳቤ ከለ በኋላ ሼር እንዳታደረግ ያደረገ መልሶ ግን በጓደኛው ሼር አደረገ ማለት ነው ይሄ አሁን ተራ ድሩዬነት ነው ተራ ማጭበርበር በዚህ ቋንቋ መግለጽ ነው ይሄ የተደበቀ ተራ የማጭበርበር ስዕብናን የመላበስ ምልክት ነ ነውርም ነው ይሄ ነው መታወቂ ያለበት ሚዲያ አልተከለክልም እምቢ ብሏን ማስተባበል ይችላል ከአንዴም አምስት ስድስት ጊዜ በላይ የቀረበበት ሚዲያ ነው ቅሬታ ካለ ደብዳቤ ልኮ ማስጠንቀቂያ ብሎ ማስጠንቀቂያ የሰጠውን በሶሻል ሚዲያ ሼር ማድረግአጀለ ሚዲያው ግን በሶሻል ሚዲያ ሼር አላደረገም። ለአቶ ልደቱ ክብር ሚዲያው ለሱ ላለው ክብር ለሱ ላለው ክብር ሚዲያው ሼር አላረግ እሱ ግን በጓደኞቹ ሼር አስደርጎ ምክንያቱም ይሄ ነገር ክስ መድረጉን ሚዲያው ኦፊሻል ስላረገው ማለት ነው ይሄ ማለት እንግዲህ ተራ ተራ ድሩየነት ከአቶ የማይጠበቅ ተራ ድሩየነት ነው የሚገርሞ ስለአቶ ልደቱ አይኔኬ ነው የተባለ በየኮሜንት እንደ እግዚአብሔር ቃል ደግሞ ልክ የእሱ መንጋዎች ያሉ እየመጡ በጣም የሚገርም ሀገር እኮ የሚገርም እኮ የመጀመሪያውን በዚህ ክፍል እንሄዳለን የከሰሱት ጥያቄ ምንድን ነው የሚለውን አብረን እየያየን ከራሳቸው ጽሁፍ አንድ የሳቸውን ደግሞ አደገኛ ብልጠት አሳያቸዋል አብራችን ሁሉ ቻናላችን ላይክ ሰብስክራይብ ማድረጋቸውን አትዘባ እዚህ ጋር ስንመጣ ምንድነው የሳቸው ይህም እንደምትመለከቱት ነው እንደምትመለከቱት ለወይዘሮ ሀና ሀይሌ ነው የሚለው የሆራይዘን እንግዲህ በትነታል ይሄ በፊርማቸው ነው ለእኔ ራሱ ለሁለታችን የሚቀርበን ሰውነ የሰጠኝ ሰው ከሶ ማስጠንቀቂያ ሰጥጠው በሶሻል ሚዲያ ይበትናል። ምን አይነት ከስነ ምግባር የወጣ ተግባር ይህ አሁን ዲፋሜሽን ማለት ይ ፕራይቬት ላይ የሰጠውን ደብዳቤ በሶሻል ሚዲያ ራብቶ የሚዲያውን ጉድዊል ወይም ደግሞ እዛ ያለውን ሰው ስብና ይነካል በሚል ነው እሱ ስለበትነው ይመጣ ነገር የለም አክቹዋል በየሚዲያም በትኖታል ዜና እንዲሰራለት ምክንያቱም የማይነካው ሰው ተነክቷል በሚል ሊሰራጭለት ይሆናል እሱን አብረን የምናየው ነው የሚሆነው የመጀመሪያው ምንድን ነው የሚለው ታሳ 27 ቀን 2016 ዓ ም ሆራይዘን ነፃ ሚዲያ በተሰኘ ዩትብ ጣቢያችሁ ይላል አቶ ኤርሚያስ ለገሰና አቶ ፋኔል ክንፉን ለህዝብ በቀጥታ ስርጭት በተላለፈ ውይይት ላይ ተጠርቶን የቀረው አድማጮቻችን ተጠርቶን የቀረው አሁንም በፈንታ ለ ሚዲያ በዚህ ጽሁፍ ሳልጨምር ሳልቀንስ ኤኒታይም መምጣት ትችላል እየመረጥክ ስለምትሄድ ነው ለረጅም ጊዜ እናቃለን አንደኛ ይላል እኔ በአሁኑ ወቅት በሀገራችን እየተካሄደ ያሉት የትጥቅ ትግሎችን በዋናነት አገዛዙ በሚከተሉ የጦርኝነት ፖሊሲ ምክንያት በአስገዳጅነት ሁኔታ የተፈጠሩ መሆናቸውን ከመገንዘብ ባለፈ የትጥቅ ትግል የማልደግፍ ሰው በመሆኔ በግልጽ እየታወቀ ያለምንም ማስረጃ ሆነ መረጃ የትጥቅ ትግል እንደምደግፍ ተደርጎ በሐሰት ቀርቧል በሐሰት አደለም የቀረበው ፍቺ በቀጥታም አውዳዊ ፍቺም አለ እኛ ነሳ ነው ደግሞ በእንደዚህ አይነት ክስ አደለም የአቶ ልደቱ መከራከሪያዎች እጅግ ይጣረሳሉ ምንድን ነው የሚያደረገው ትልቅ አርጊመንት ያመጣና ከስር ደግሞ ለጠፍ ያደረጋል ህዝቡ ተገዶ ጦር መሳሪያ ያነሳው ማንሳቱም የሚጠበቅ ነው ላለፉት ሰላሳ ምናምን አመት የመዋቅር ጥቃት ደርሶበታል ይሄ የሚካድ አይደለም ይህና ከስር በቀጭኑ ይገባና እኔ ግን የትጥቅጥቅል አልደግፍም ዘሆርዝ ይሄ ምንድን ነው ይሄ ዋናው ቆይ አሳያቸዋሉ ቆይ ሁለተኛ እኔ እንደማንኛውም አይነት አይነት ብሔርተኝነት ደግፌ እንደማላውቅ በግልጽ እየታወቀ የትግራይና የኦሮሞ ብሔርተኝነት ተፈጥሯዊ ነው ኢትዮጵያዊ ግን ለአማራ ብቻ የተሰጠ ነው የአማራ ብሔርተኝነት መነሹ አማራ መዳረሻ ኢትዮጵያ ነው ማለታቸው ትክክል ነው ብዬ እንደ ጻፍ የአማራ ብሔርተኛ በተለየ ሁኔታ እንደምደግፍ ተደርጎ በሰት ቀርቧል ይላል እኛ ያነሳ ነው እሱም ዋና ፖይንት ይህን በመክሰት አለ አቶ ልደቱ ማህበራዊ መሰረት የላቸውም በአማራም ፖለቲካ ገብታችሁት ለምን የአማራ ፖለቲካውን የደረሰበት የመዋቅር ጥቃት የአማራ ልጆች በአማራ ብሔርተኝነት እንዲደራጁ አድርጓቸዋል በዚህ መደራጀት ውስጥ በግለሰብ ተነስቶ በሚመሰረት ኔሽን ስቴት ፍልስፍና ፋውንዴሽን ውስጥ ያሉት አቶ ልደቱ እሳቸውን ሊሸከማቸው አይደለም ማረፊያ የላቸውም እኔ ብቻ አለው ሺ ጊዜ ጽፈውታል ማንም አድማጭ እንደሌላቸው እኔ ብቻ አለው በብሔርተኝነት የተደራጁ የአማራ ልጆች ሚዲያውን በላይነት የሚገፉት ከና ሀብታሙ ጀምሮ ጠቅ ልለው ጥፋ ገዚ ብሎታል ሰላሳ ዓመት በር ይዘ ዛሬ እኛ አንድ ለነፃነት ብለን ጠበንጃ ስናነሳ ውሃ መታት ከልስም ብለው አባሮታል እኔ አደለም ሺ ጊዜ ማንም እኮ ያልነው ጽሁፉን አንብቤ ነው ሲጨርሰው ልደቱ ማህበራዊ መሰረት ማረፊያ የለው አደለም በአማራ ትግር በኢትዮጵያ ስጥ በአሁኑ ሰዓት የለው አስኤክስፐርት ኤክስፐርት አስ አድቫይዘር መሆን ይችላል ወይም ደግሞ ትምህርት ቤት መግባት ይችላል ከተቃዋሚ ሀይል ጋር ሚና መደራጀትም አይችልም። ልደቱ ከማጋ ነው የሚደራጀው ይሄ ውሸት ነው እንዴ የትግራይና የኦሮሞ ብሔርተኛ ተፈጥሮ ይላል በፍጹም እንደ ኦነጉና እንደ ህዋት ብሔርተኝነት በሚያደረጉት መሆን የለበትም ብሎ ራሱ ነው አሳያቸዋሉ የሚለው እኔ ያደለውም ሌላው ጠቅላይ ሚኒስትር አብይ አህመድ እስከሚቀጥለው ምርጫ ድረስ በስልጣን ላይ መቀጠል አለባቸው ስለዚያ ግን የባስ አደጋ ይመጣብን ይሄን ከእሱ ጋር ይሄ ውሸት ነው ለራሱ በሚሰጠው ግምት ነው እዚህ ላይ ሶስት ሰዎች ነው የተነሱ ጀዋር ተነስቷል አቶ ዘሪን ተሾመ ተነስቷል አቶ ልደቷ እያሉ ይሄ ነጥብ በዛ ጊዜ ውስጥ በምታደርገው ማራማት አቶ ዘሪውን በእንደዚህ አይነት መልኩ ተቀራራቢነት ባለው በአንድ ሚዲያ ላይ ብሏል ነው ያለችው እንጂ ከለርቱ ጋር አልተገናኘ አልተነሳም ይሄ ከሱ ጋር ተነስቶ የተነሳም እዛ ላይ ቴብል አልተደረገም ውሸት ነው አራተኛው በሀገሪቱ ለተሰሩት ወንጀሎች በህግ መጠየቅ ያለባቸው ጠቅላይ ሚኒስትር ብቻ ናቸው ሌሎች ግን ተጠያቂ የመሆኑ የለባቸው አሁን ልደቱ የሚያጭበረብረውና የሚያምታታው በዚህ ቋንቋ አልግለጸው እኛን ነው የምትጠቀመው ፕሬሚስ ኮንክሉዥንን ማሳየት አለበት ለምሳሌ በግልጽ በሰላማዊም ትግል ያለው ጠበንጃ የሚያዘው በጋራ ሆኖ ስርዓቱን ወደ ድርድር እንዲመጣ አጀንዳ በጋራ መቅረጽ አለባቸው ይላል ጠበንጃ ያዘና በሰላማዊ መንገድ ያለ ምንድን ነው አጀንዳ የሚቀርጸው በእንደዚህ አይነት የተምታታ ሎጂክ ነው ይመጣው እኔ ይሄን አመጡና አመጣና በመጀመሪያ ይሄ ስም ማጥፋት ነው እንዴ አንድ ሰው ሚስኮትም አላረኩትም እኔ ሚስ አንደርስታንድ ንም የተወሳሰበ አይደል የምጸፉ በጣም ኢዝሊ አንደርስታንድ የሚደረግ ነው ግን እጅግ ፋላሽ የስ ነው ምንድነው የሱ ችግረው ጽሁፉ ላይ ዋናው የልደቱ ችግርና ስጋት ይሄን የጻፈው ኑ ላሳያችሁ ይሄ ቀላል ውስጥ ይሄ ማንም ሰው አይገምትም ወይ ይሄ ይታያቸዋል መጀመሪያ የተነሳ ነው ኮጅ አሁን ልደቱ የሚለው ኢንተርፕሬት አታድርጉት ልክ እንደ መጽሐፍ ቅዱስ ዮሐንስ በዚህ ጋር ሲባል ዮሐንስ እንደዚህ አይነት የለን ስ ፖለቲክስ እኛ ጋዜጠኞች ነን ኦልሞስት ሀያ ዓመት ሙሉ የሰራናል የኢትዮጵያን ፖለቲካ እናቀዋለን አደለም የጽሁፉን ጭብጥ የጸሐፊውን ኢንቴንሽን የበሩን ኢንቴንሽን እናቃለን በመንገደኝነት አለም እያወራን ያለ ነው ለምሳሌ ይህን ተመልከቱት እና ይህን መንገዶች ተመልከቱት እንዳለ እሱ የሚለው ይሄ ባስ በከፍተኛ ፍጥነት እየበረደ ወደ ቁልቁለት እየነጎደ ነው ይላል በጽሁፍ ላይ ይለላል በማንኛውም መልኩ ይላል ዩተርን አድርጎ ካልተቆመ መመለሻ የለውም ነው ይሄ እንደት ነው ኢንተርፕሬት የሚደረገው እዚህ ጋር ልምጣና እስቲ እንደዚህ እናርገውና ምን አንዳንድ ሰዎች በተለምዶ ሲሉት እንደሚሰማው ይላል ኢትዮጵያ በአሁኑ ወቅት የምትገኘው በመስቀለኛ መንገድ ላይ አይደለም እንኳንስ በመስቀለኛ ሁለተኛ ምርጫ በሚሰጥበት መንታ መንገድ ላይም አይደለችም አሁን ላይ እየተጓዘች የምትገኝበት መንገድ መዳረሻው ምጽአተ ኢትዮጵያ መሆኑን አስቀድሞ በታወቀ ነጠላ መንገድ ነው የሚለው ዋን ዌይ ሮድ ላይ ከዚህ በቅርብ ወይም በሩቅ አፍጥጦ ከፊታችን እየጠበቀን ከሚገኝ መጽአተ ኢትዮጵያ ለመዳን ከፈለግን እየተጓዝን ባለንበት መንገድ ላይ ቀኝ ኋላ የመዞር ዩተርን የማድረግ ያክል አቅጣጫን የመቀየር ብቸኛ ደፋር ውሳኔ ይጠብቃል ነው ይህን አንድ ቀላል ምሳሌ ልንገራችሁ በቤት አንድ ቤት እየፈረሰ ነው በል ጣራው እየተነሳ ነው ግርግዳው እየተነቃነቀ ነው መስኮቱ ሊገነጠል ነው ምንድን ነው የሚያደረገው አንድ ሰው ያን ቤት ለማዳን በማንኛውም ዋጋ በተገኘ በመዶሻን በምንመጠው ቆርቆሮ መስኮቱን ግርግዳውን ይዞ አጠባብቆ ማቆም ነው አደለም መጀመሪያ ወይስ ቤቱ እየፈረሰ አንዴ ውጡ ብሎ ወንበር ይዘው ይሄ ቤት እንደምታዩት እየፈረሰ እየወደቀ ነው ምን እናድርግ ስብሰባ የሚቀመጡት ኖስ ለሚወድቆ ቤት ኢሚዲት አክሽን ነው የሚወስዱ ይሄ በግልጽ እንደው ስሽኮርመን በተረጎምኩት ልተውና እሳቸው ወይም ልደቱ እንደሚለው ይሄ ማለት አገሪቷ እየጠፋች ነው አንድ ጎዳና ላይ ያላት ብሏ ቅድም ከዛ ውስጥ ልናድናት የምንችለው በምንድን ነው ዩተርን ሲደረግ ዩተርን ምርጫ ነው ዩተርን ስናደርግ አስጋሚ አካሄድ ነው ኦረዲ እየተንደረደረ ነው መኪና ያለው ሀገሪቷ ነች ሀገሪቷ እየፈረሰች ነው አቴኒኮስት ማዳን አለብን ማንኛውኑ ነገር እንጠቀም ነው የልደቱ የፈራው ምንድን ነው እንደዚህ አይነት ኢንተርፕሪቴሽን ህጋዊ መንግስት በህገወጥ ወጥ መንገድ እንዲገለበት ቀሰቀስ ኪሉኛል የሚል ስጋት ነው ከዛም የኢትዮጵያ መንግስት በጸረ ሽብር ህግ መንግስትን በሀይል ለመገልበጥ ተንቀሳቅሰዋል ብሎ ያስሩኛል ብለው ነው ዛሬ ስም የጠፋ የሚለው ለእኛ ህጻናት አይደለንም ይሄ ጽሁፍ ብላክ ንድ ዋይን መብት እኮ ነው እኛ መብትን እኳ አልተጋፋል ስለዚህም ግን አላወራንም እኛ ከአንተ ማህበራዊ መሰረት ነው የተነሳ ነው ይሄ ጽሁፍ ግን አትኒኮስት ይሄ መንግስት አገሪቷን አፍርሶ ከመጨረሱ በፊት ማንሳት አለብን ቢያንስ በመሀል እየገባ ዋና ሰላማዊ መንገድ እስቲ ለዚህ በዩተር የምትገለብጠው መኪና በየትኛው ፊዚክስ ሳይንስ ነው በሀይል ባልተጠቀመ እንደዛ ልታጥፉ የምትችለው እንደዚህ ሄደን ወደዚህ ለመገልበጥ ኃይል ትጠቀማለ ይህ ተራ ማቴማቲክስ እኮ በፖለቲካውም እንደዛ ነው ለዚህ ነው ብዕር ፈሪ ነው ከደፈርክ ዋን ወይሮድ ላይ ነው ይዞት እየቀጠነ ነው ብላል። ይሄኛ አደለም ያለው ራስን ያልከው ይሄ እንደዚህ ነው ኢንተርፕሬት የሚደረገው ከኤርሚያስ ጋር ሲነጋገር እሺ እሽኔ ብያለው እዛሽ ጋር ማር ኖ አውዳይ ፍችም ይባላል ኢትስ አው ራይት ይሄን በዚህ መልኩ ተደርተን መናገር ኮ ፍሪደም ኦፍ ስፒች ነው አይ እንደዛ ለማለት ፈልጌ አይደለም ተሳስተሃል እንደዚህ እንደዚህ ነው ብለ ማስረዳት ደግሞ ብት ነው ሰላሳ ዓመት እና እናቃለን እኮ ስም ማጥፋት የሚባለውም አልገባኝ ፖለቲካሊ ስፒኪንግ ስም ማጥፋት ከተባለ በበቂ ሁኔታ ስም ጠፍቷል ተጨማሪ የኔም ተጨማሪ ስም ማጥፋት አያስፈልግም ግን እንደ ጋዜጠኛ ሀሳብን ያነሳ ነው እንጂ ስም መጥፋትማ በኢትዮጵያ ፖርት በበቂ ሁኔታ ጠፍቷል እንደውም በጣም በሚገርም ሁኔታ ታግለ የተሻለ ፖዚሽን ላይ አላው ተጨማሪ ማጥፋት ምን ያስፈልጋል ጥያቄው ግን ያነሳው ሀሳብ እንደዛ ነው ፖይንቱ ግን ውይይቱ ላይ ከአንተ ሶሻል ቤዝ እንጂ ከዚህም ጋርም አልነበረም ይሄ አላልኩም ሰላማዊ ነኝ ብልትና ሰላማዊነት ሰላማዊ ብሎ በመጻፍ አይደለም በየመሀሉ አረፍተ ነገር እኔ አልደግፍም ብሎ በመሰንገር አይደለም ዋናው ኮ ዋናው ማዕቀፍ ይሄ ኮ ማንም ሰው ኮ ሊያዩ የሚችል ነገር ነው እንዴት ነው ነገሩ ይሄ እኮ ማለት ኒዲ ኒዲ ሊረር ማንም በድግ ብሎ የሚረዳው ነው እንጂ ወይ ወይ የተለየ ሰው አደለም ይሄን ነገር እያለ ያለው ነው አልገባኝም ራሱ ይሄ እኮ ይታያል እዩት ይሄ ሶስቱ መንገድ አዲስ ቅድም እንደገለጸው ነው በሁለቱም አይደለም መንተም አይደለም አለ ስለዚህ ይሄ ባስ እየሄደ ነው ይሄ ባስ ኢትዮጵያ ነች ከነባንድራ አስቀምጧል ይሄን በምርጫ ነው ይሄ ባስ ተገልብጦ እስከሚጠፋ የምርጫ ጊዜ ይኖረናል በየዕለቱ ጊዜ በሰጣች ቁጥር ሀገሪቷን ያፈርሳል ብሎ ጽፎ ነው ይሄ ምን ውሸት ነው ይሄ በጣም ሲምፕል እኮ ነው ለምን ከፈታችሁት ነው ለምን በዚህ መልኩ ተረዳችሁት ነው ስም ማጥፋት? ከኛ በላይ እኮ ስዕል ገላጭ ነው በመንጋ አይነከ ይነኬ በሚል እኮ አይደለም ይሄ ነገር እየታየ መምጣት ያለበት ነገር ስለዚህ እኝ እኔ ያልኩት የተረዳውት ከመጽሐት ማለት እኮ በቃ መፍረስ እኮ ነው ኖ ፖንት ኦፍ ሪተርን እኮ ነው ያለንበት ግን ይሄን ለማድረግ ምን ዩተርን ማድረግ አለብን አለ አት ኮስት እኮ ነው ኮስት ማለት ምን ማለት ነው ስጋቱ ግን እጋራዋለሁ ኤክስፕሊሲት በሁኔታ ባስቀመጥ መንግስትን በኃይል መገልበጥ ቀሰቀሰ ብሎ ያስሩኛል ስለዚህ በጎን ገብቼ ኤርሚያስ ጋር ማስተባበያ ሰጥቼ ሆራይዘን ሚዲያን ግን ስሜን አስተካክልልን ብዬ ከሰዋለው ነው ለዛም አሜሪካ ውስጥ ቁጭ ብለ በእነዚህ ስትከስ አሜሪካን እግራቸውን አንስተው ነው የሚስቁብ እንዴ እነ ዶናልድ ትራምፕ እነ ባይደን ስንት በሚባሉበት አገር ለዛም አሜሪካ አንደኛ የጻፈው ፈንታለ ሚዲያ ነው ከፈለክኛ መክሰስ ነው ያስተናገድ ነው እኛ እዛ ላይ ነው የተነሳው ኢንቴንሽን ሁሉ ግልጽ ነው ኤርሚያስ ጋር አስተባብላ ደብዳቤ አርገ ይሄ ላንቺ ነው ካወጣሽ ብለህ መልሰ በጓደኞች የምታሰራቸው ይሄ ኢል ኢንቴንሽን እንዳለ ሚዲያውን ሳቦታጅ ለማድረግ ፍላጎት ያለ ምናልባትም አላቅም አዘጋጆ እንደዛም እንግዲህ አሜሪካ ውስጥ ኖራ ሴት ነው ይባልም እንደኛ ሀገር ምትፈራም አደለችም ምናልባት ያን አንድ ረስት አንዳርግ ከሆነ የ አይሰራ አብሶሉትሊ አይሰራ እስቲ እዚህጋ ሌላው እዚህጋ እንምጣና የሚለውን እንትንበል እዚህ ጋ አሁን እንደ ማንኛውም ብሄርተኛ ደግፌ እንደማላውቅ በግልጽ እየታወቀ የትግራይ የኦርሞ ብሄርተኛ ተፈጥሯዊ ነው ኢትዮጵያዊነት ግን ለአማራ ብቻ የተሰጠ ነው የአማራ ብሄርተኞች መነሻ ይሄንሁን አይ እኔ አሁን ምንድነው በደንብ እኔ የታዘብኩት ነገር እና የገረመኝ ነገር ማንም ሰው ኦፒኒን ሊያቀርብ ይችላል አሁን ለለቱ ምን ይላል እዚህ ጋር በፍጹም የአማራ በርተኝነት ይላል እንደ ትግራይና ህዋት ወይ እንደ ኦፒዲዮ የሆም ኦሮሚያ ብሔርን የሪዮት ዓለም አድርገው እንደሚንቀሳቀስ መሆን የለበትም ይላል የብሔር ሪዮት ዓለም አቶ ልደቶ የጠፍቷቸው አይደለም ገልጽ ነው ምን እያሉ እንደሆነ ምንድን ነው ሪዮት ዓለሙ ላይ አንድ ሰው የሚደርሰው ስቴጅ እኮ ነው በብሔርተኝነት ከተደራጁ በኋላ ሌላ ወዴት ሊገቡ ይችላሉ ፈልገውም እኳ አደለም የተደራጁት እንዳቶ ልደቱ ገለጻ እኔም እንደምጋራው እንግዲህ ከመዋቅራዊ ጥቃት በመጣ መልኩ ነው እዚህ ጋር እንደውም ምንድን ነው የሚሉት ከ1983 ጀምሮ እስካሁን በትጥቅ ማስፈታት ሰበብ የተከፈተን ጦርነት በአማራ ህዝብ ላይ እየተፈጸመ ያሉ በደሎች አፈናዎች አማራውን ስርዓቱን እንዲታገል የሚያስገድዱ ብቻ ሳይሆን በህሉና አደጋ ደረጃ ላይ ሊገለጹ የሚችሉ ከፍተኛ መዋቅራዊ ጥቃቶች ናቸው ይሄ እንግዲህ በአማራ ህዝብ ላይ ተሰርተዋል ብ እየተናገሩ ያሉት ይሄ ምን ወለደ ነ ይሄ የሳቸው እንግዲህ ይሄን ከዚሁ ስመና ኮንክሉዥን ነው የሚወጣው የአማራ ብሔርተኝነት በስራ ጥቃት የተወለደ የተደራጀ የታጠቀ የሚያጠቁትን ለመከላከል የተሰላፈ የተሰለፈ ኃይል ይወልዳል ማለት ነው ወዳሉ አልወድም አይደለም እሳቸው የሚሰጡንን አጠቃላይ ጀስቲፊኬሽን ትንታኔዎች እሳቸው ሰላማዊ እንትን እኔ እንደዚህ ነገር አልወድም ስላሉ አይደለም ጉዳዩን ጀስቲፋይ ካደረጉ በኋላ ይወጣሉ ይሄ ምንድን ነው ኮንስቲቱንሲያቸው በየቦታ ለመበተን ነው ከተጠያቂነትም ለመሸሽ ነው ከ1983 መዋቅራዊ ጥቃት ተደርሶበታል የተባለ በብሄር ተደራጅቶ ዛሬ ይላሉ ኮንስ በቃን እኮ ብለዋል እንዲ አቶ ገድ እኮ በብሔር ተደራጅቶ የነበሩ ሰው የተመልሰው በአዲስ አደረጃ ውስጥ ገብተው በቃኝ ብለዋል እኮ ይሄን መውለዱ መደረጉ ስለዚህ አቶ ልደቱ ምንድን ነው ማለት ያለባቸው ነው ምንድን ነው ማለት ያለባቸው ይሄን ለሰጠ ፕሬሚስ ኮንክሉዥኑ ምንድን ነው እኔ ግን አልወደውም እያሉ በየቦታው በየማል እየገቡ ይወጣሉ ያች ምንድን ነች ሴፍ ሳይድ ነች የጽሁፉ ኢንቴንሽን ግን መደራጀቱም ለዚህ መብቃቱም ትክክል ነው ነው ይሄን እኮ ብዙም ሰው ገዝቶታል እኮ ግን በሳቸው እንዲነገር አይፈል ምክንያቱም ረጅም አመት ሰላማዊ ትግል ነው በግለሰቦች ላይ የተመሰረተ ነው የሚል ነገር ሲናገሩ ስለነበረ ነው ለምሳሌ የአማራ ህዝብ ለሀገሪቱ ነባር ሁለንተናዊ ችግሮች ተጠያቂ አድርጎ ለማሳየት የሚሞከር የተዛባ ትርክት ማቅረብ አማራው ህዝብ በአማራ ክልል ሆነ በሌሎች የሀገሪቱ ክልሎች መዋቅራዊ መዋቅሮች ተገቢ የፖለቲካ ውክልና እንዳይኖረው ማድረግ አማራው ህዝብ በማነቱ ምክንያት ከመኖሪያው ቀየው እየተፈናቀለ በገፍ እንዲሰደድ ከቦታ ቦታ በነፃነት የመንቀሳቀስ መብቱ እንዲገታ በጅምላ እንዲታሰርና እንዲገደል ማድረግ ከሞላ ጎደል አማራ ህዝብ ስርዓቱን አምሮ እንዲታገል ያስገደሉ ተጨባጭ ፖለቲካዊ ምክንያቶች ናቸው ሰዋት ተደራጁ የአማራ ልጆች የብሔራ ደረጃጀቱን በዚህ ደረጃ ጀስቲፋይ የሚያደርግ ጽሁፍ የበር ትግልን ያልደግፍም ይላል ይሄ አይሰራም አልደግፍግም ስላልከን ስለማትፈልግ አይደለም የዚህ የብሔር አደረጃጀትን ጀስቲፊኬሽን መግለጽ ብቻ አይደለም ተገቢነቱን ካስረገጥክ በኋላ ያንተ ኮንክሊዥን በብሔር ተደራጅቶ የማናቸውንም መስዋዕትነት የአማራ ልጆች መክፈል አለባቸው ብለ መዝጋት ነው ይሄ ኮ በጣም አላልኩም አልደግፍም ስላልክ አደለም ምን ይላል እዚህ ጋር የመጀመሪያው ምክንያት ይላል የብሔር ፖለቲካ በአገሪቷ መዋቅራዊና ስርዓታዊ እንዲሆን መደረጉ ነው የምን የአማራ መበደል ሁለተኛው ምክንያት ደግሞ ከህዝብ የሚቀርበውን የፖለቲካ ጥያቄ በሰላምና በዲሞክራሲ አግባብ ሳይሆን በአፈና በአፈናና በጦርነት መንገድ ብቻ የመፍታት ፍላጎት ያለው አምባገናዊ ግዝ መኖር ነው እነዚህ ሁለቱን ፕሬሚስ ካመጣ በኋላ ኮንክሉሽኑ ምንድን ነው አይኔ ሰላማዊ ትግል ነው ቢሆንም እኛ ጋዜጠኞች ነን ለሌላ ሰው ይቻላል ሰው ይቻላል መከራከሪያም ስህተት ነው አላልንም እኛ ግን የመከራከሪያ መደምደሚያን ምሰል በመሀል እየገባ ምን ያደረጋል ሰላማዊ ትግል ነው ወሳኝ ምንም ቢሆን በጠበንጃ ትግል የመጣ የለም እራሱ ይላል የአማራ ንስ ጥያቄ በዲሞክራሲያዊ መንገድ የማይመልስ በአግባቡ በሰላም ማያስተናግድ አንባገነን መንግስት ነው ካለ በኋላ ስለዚህ አቴኒኮስት ያቺ መኪና ገደል ውስጥ እየደች ነው እየበረች ነው ልደቱ እንደሚለው ስለዚህ ያን ፈጣን መኪና በማንኛውም ዋጋ አቁመን ነው ከዳገት ውስጥ ከመፍረስ ውስጥ ከመበታተን ውስጥ ማዳን የሚቻለው ይሄ ትንታኔ ግልጽ ነው ግን ይሄን ኢኒሽቲቭ ወስጄ አልጻፍኩም እንደዛ እያሉኝ ነው ፈንታሌ ሚዲያዎች ከሆነ እሱ ሌላ ጉዳይ ነው ግን እኛ በእንደዚህ አንደርስታንድ ማድረጋችን ዲፋሜሽን ሳይሆን ምናልባት ሚስ አንደርስታንድ አርጋችሁኛል መጥቼ ላስረዳ ምንድነ የሚለው ይሄን ካለ በኋላ ላሳያችሁ ማንኛውም ህዝብ በማንነቱ የሚጠቃ ከሆነ ይላል ልደቱ በዚያ በሚጠቃበት ማንነት ተደራጅቶ መታገሉ የሚጠበቅ ነው ምን ዩኒቨርሳሊ ትሩ ያለን ስለዚህ የልደቱን አፕሮቫል አያስፈልግም የአማራ ምዝ በማንነቱ ውለንተና ጥቃት እየደረሰበት ስለሆነ እራሱን ከዚህ ጥቃል ለማዳን በአማራነት ተደራጅቶ መታገሉ ተገቢ ነው የአማራ ህዝብ ወደዚህ አይነት የብሔር አደረጃጀት እንዲገባ ስለመገደዱም ሀላፊነቱን ተጠያቂነቱን የማንም ሳይሆን አማራውን በማንነቱ ማጥቃት ቋሚ አጀንዳ ያደረገው በሄርተኛው የፖለቲካል አደረጃጀት ነው ኦኬ ሰዋት ሲር ኮንክሉዥን ዋት ሲር ፒስፉል ኢሌክሽን ከ1983 ነው ይሄ ተነታ ስለዚህ በዚህ መልክ መደራጀት መታገል መታጠቅ ነፍጠም አንስቶ ይህን ማድረግ ተገቢ ነው እኔ ግን አላልኩም ለምን ይሄን ኢኒሽቲቭ አልወሰድኩም መንግስት በዚህ መልኩ ሊከሰ ይችላል የሚል ነው ያ መስጋት እንደ ሰው ሊሰጋ ይችላል ግን የሱን ከሱ ኢንተንትና የጽሁፍ ጭብጥና ፍላጎት ውጭ ኢንተርፕሬት እንደተደረገ አርጎ ስሜ ጠፍቷልማት ግን አይቻልም ምን እንደሚለው ቀጥሎ የወቅቱ የአማራ ህዝብ ትግል ቀዳሚ መነሻ ምክንያቱም ራሱን ከማንነት ጥቃት መከላከል ነው እንጂ ይላል የህዋት እና የኦነግን ህዋትና ኦነግን እንደመሳሰሉ ድርጅቶች ብሔርተኝነትን ቋሚ የፖለቲካ ሪዮት አለም አድርጎ መቀጠል አይደለም ይላል ምን እያልክ ነው የኦነግ ማህበራዊ መሰረት የህዋት ማህበራዊ መሰረት ይታወቃል ሪዮት ዓለማቸው ብሔርተኝነት ነው የአማራው ግን እንደዛ አይደለም ማለት በብሔርተኝነት ጥቃት የተደራጀ ኃይል ወደት ሊሄድ ይችላል አንተ እንደምትለው ኢትዮጵያዊነት ብለል ልታስረዳ እንደምትሞክረው እኮ አይደለም በወል ሳይሆን በመወቅራዊ ጥቃት በደረሰበት የአማራ ስጥ ከተደራጀ በኋላ መብቱን ህልናውን በሀገሪቷ ውስጥ ኤግዚስት የማድረጉ የሚያረጋግጠው በዚህ ብሔርተኝነት ነው ከዛ ውጭ ወደ ሊሄድ ይችላል ምክንያቱም የዚህ የጥቃቱ ማህበራዊ መሰረት የሚወልደው ራሱ ቤዝ ሰፖርት የሚያደርገው እኮ ከዚህ መዋቅራዊ ጥቃት የተገፉ አይል ነው አንተ ንጥቅ አድርገ ወደ ኢትዮጵያዊነት ወደ አንድነት እንጂ እነሱ እንደሚት ያ የአንተ ፍላጎት ነው ግን አንተ የምታመጣቸው ፕሬሚስ እና ጀስቲፊኬሽኖች ፍላጎትን አይደለም የሚናገሩት ከአንተ ፕሬሚስ ተነስተን እኛ ኮንክሉዥን ብናስቀምጥ ይሄ ዲፋሜሽን ጥያቄ ያለ ዲፋሜሽን ማለት ሆም ብሎ ተዘጋጅቶ የአንተን ክብር ድካም ልፋት ለማንሻፈፍ ለማዋረድ ሲኬድ ያስብ ማጥፋት ነው እንደዚህ አይነት ስዕብና አስተዳደግም እሱ ብቻ አይደለም በአንተም ላይ ብዙ ፕሮግራም ሰርቻለሁ አውሎ በተለይ ያለው በኢሳያስ አፈወርቂ ላይ በወሰድ አቋም ልደቱን ጠርቶ መሃል ግንባሩን መሳም እንጂ የሚታሰራለን ብዬ እኔ ነው ፊት ለፊት የቆምኩት ያነ ለኢሳያስ አፎርቂ ምድረ ባንዳ ሚዲያ እና ጋዜጠኛ ጭራውን ሲቆላ ማለት ነው ያ ማለት ግን ሁሌ ያንተ የምታቀርበው እኔ እየጠጣው እኖራለሁ ማለት ልክ ድንገት እንደተወረወረብ ድንጋይ አስመስለን እንደ ጥቃት ባውራት ደግሞ በጣም በጣም ያሳዝናል ነውርም ነው ልክ ሆራይዘን ላይ ሰራው ተራ የድሩ ነው ያልኩት ለዛ ነው አንዳንድ የተደበቀ ማነት ይገለጣል ይው አልኩ አላልኩ ማለም ያልኩ ምንድን ነው ፍች ሲባል አውዳዊ ነው ፍች ሲባል ዳይሬክት ሊሆን ይችላል እንጂ አንተ የጻፍከውን ከዛች ውጭ እንዳታነቡ ኢንተርፕሬት እንዳታረጉ የማለት መብትም የለህም ይኛ ደግሞ በህግ መብት አለን ሀሳብህን ብቻ አንተነትን ማንነትን ቤተሰብህን ክብርህን ትምህርትን ልፋት ላይ አንደርስም ሀሳብን ያመጣትን ግን በዛ ደረጃ ኢቨን እንኳን ብንሳሳት መተታርማለ እንጂ ማንን ከሰ ነው ዛሬ ያን ሚዲያ ለመጥለፍ ካለ ፍላጎት ኤርሚያስ ጋር እንዳስተባበል ኮራይዘን ሄደል ምን አተስተባበል ተጋብዛ እኔም መጣለው እዛም ካልፈለግ እኔ ሚዲያም ላይና ማንም እኮ ይፈራ የለም ያንተ ሀሳብ ይሄ አውድሄን አይል የምትል ከሆነ ምንከራከራለን አድሚትም የምንደራረገው ነገር እኮ የለም እኔ እንደዚህ አንደርስታ ኦ እንደዛ ነው እኔ እንዲ የገባኝ ይቅርማ አለን የምን ይቅርታ ነው ያንተን ሀሳብ በዚህ በመረዳት የምን ይቅርታ ነው እኔ አሁንም እንደዚህ ነው ማም ነው አንተ እንደዚህ ነው የጻፍኩት ስላልከኝ ብቻ አይደለም እኔ አይ ብዙ ሰዎች ጋር በጣም የተደበላለቀና የተምታታ ነገር ስላለ ነው ሌላው ምንድ ሁሉንም ሌላው ምንድን የሚለው እንመለስና ጌታ አለ ጠቅላይ ሚኒስትር አብይ እስከሚቀጥለው ምርጫ ድረስ በስልጣን ላይ ይህን እኮ ይህንም አላልግም አንተ እንደውም የዘሪውን እኮ ያለ ነው ያንተማ እኮ ሌላ ነው እንዴ ኢየ ነገርን ማናም ብቦ ቆይቱ ጋር ነበር ቆይስቲ እዚ ላይ ነው ያለው አይደል ኢየ ነገርማ ቆይ መፈለግ አለብን አንድ ቦታማ ይሄማ አይደለም እኮ የልደቱማ ዴፊኒሽን ከዚህ ከዚች ላይ ሀያ ቻናላችን ሲ ላይክ ሰብስክራይብ እያደረጋችሁ ሼር እያደረጉ ይህ የማይከፈል ስኖ ጠቅጠቅ አርጉት ምንም ጉዳት የለው የምትችሉ ደግሞ ብታግዙን የበለጠ ቻናላችን ሰፋ አርገን አነች ስ ሲያስረኛውን ማ ከሆነ ስለሆነ ኢትዮጵያ የዘለጌታ የሁነታ ብቸኛ ሰው ወይም ምክንያት ከባድ ምን ይላል መሰላችሁ ከለውጥ መምጣት ጋር በተያዘ የወቅቱ ጠቅላይ ሚኒስትር አብይ ዘመን ካለፉት የአገዛዝ ስርዓቶች በዋናነት የተለየና የበለጠ አሳሳብ የሚያደርገው አንድ ጉዳይ ነው እርሱም ስለ ለውጥ ሲታሰብ በቀድሞዎቹ አገዛዞች ዘመን የነበረው ዋናው ጭንቀት ከአገዛዙ ውድቀት በኋላ የባሰ ስርዓት ይመጣብን ይሆን የሚል ሲሆን በአሁኑ የጠቅላይ ሚኒስትር አብይ ዘመን የገጠመን ዋና ጭንቀት ግን ከሳቸው ውድቀት በኋላ ድህረ አብይ የሚባል የምትባል ኢትዮጵያ ትኖር ሆን የሚል እግዜር አሳያቸዋል ማለት ይሄን የጻፈ ሰው ማለት ነው የምትቀጥለው ኢትዮጵያ ከመጥፋቷ በፊት ማንኛውም ነገር ነው የሚያደረገው ማንኛው እጁ ላይ ያለውን ኤኒቲንግ ነው የሚያደርገው ከዛ ምን ይላል ሰላማዊ ነው ይላል እንግዲህ ጊዜ ይሄን ካለ በኋላ ወሪዘንት ነው ይሄን ካለ በኋላ በጣም እኮ የሚያስደንቅ ነገር ነው መቼም ዘንድሮ እያየን ይሄን ካለ በኋላ የቱጋ ነው አስረኛ አው ምን ይላል ይህን ብቻ ስሙል ጉድ አሁን ይሄን ሁሉ ብሎን አለደቱ ኢንኮንሲስተንሲ አለው ስንል በእውነት እኮ ያን መኪና የታችሁታል መቼን ፍጥነቱን አስቡ ዝም ዝምላችሁእያለ ነውም ያልፎቃ ተገባችሁ ምን ይላል አገዛዙ ሆነ አገሪቷ እድሜ አግኝተው ይላል ምርጫ 2019 ሊካሄድ ይችላል ተቋሚዎች ያንን የምርጫ እድል በዋዛ ካለፉት ከአሁን በፊት በተደጋጋሚ እንሰራቸው እንደሰራ ናቸው ስህተቶች ሁሉ ታሪካዊ ስህተት እንደሚሆን በማመን ለምርጫው ራሳችን ኮዲ ማዘጋጀት ይኖርብናል ቅድም ካልኳችሁ አገሪቷ ትቀጥላለች አትቀጥልም ከሚል ዳርግ ጭለማ ውስጥ ወጥቶ በ2019 ምርጫ ሌለ ለምን እንደፈለገው ደግሞ ሰሙ በጣም ያዝናናል እነዚህ ታኮ ናቸው ሰላማዊ ሰው የመምሰል ታኮ እና የግንዛቤ ግልጽ እጥረት እንዴት ሁለት ታሪካዊ ስተት እንደሚሆን በማመን ለምርጫው ራሳቸውን ኮዲ ማዘጋጀት ይኖርባቸዋል በዚያ በ2019 ዓ ምርጫ ፓርቲዎችና ህዝቡ የሚጠበቅባቸውን ዝግጅት አድርገው በሙሉ ትኩረትና አቅም በምርጫው ከተሳተፉ በህዝቡ የተጠላውን የወቅቱን አገዛዝ ከስልጣን ሊያስወግዱት ይችላሉ በአገዛዙ አይን ያወጣ አፈና ምክንያት ምርጫውን ማሸነፍ ሳይቻል ቢቀር እንኳን ቢያንስ አገዛዙ በህዝብ የተመረጡን ህጋዊ የህዝብ መንግስታት መንግስት ስሎንግ ባህል ወይንም በሌላ የሽግግር ሂደት አማራጭ ከስልጣን አልወርድም አይገባኝም በማለት አለምን የሚያጭበረበረበትን ሰበብ አሳማኝ በሆነ መጠን ከእጁ ማስጣል ይቻላል እንዲህ አይነት ውጤት በአንድ በኩል ትግሉ ወደ ሌላ የላቀ ደረጃ ያለ ማሸጋገር በሌላ በኩል አገሪቷ ከምጽት ኢትዮጵያ የማዳን ዕድል አሁን ይሄ ታኮ ነው ያለፈው የብልጽግና ምርጫ አለም አቀፍ ታዛቢ ነበረን እንዴ ለምንድ ነው አንታዘብም ያሉት ፕሮሰሱ ጠቅላላን አንቀበለውም ብሎ ነው የአውሮፓ ህብረት አልመጣም የአሜሪካ መንግስት ታዛቢ አላከም የአፍሪካ ህብረት በዋሳንጆ ነው በምናምን ያው የአፍሪካ ህብረት ሁሉ ቦታ እየሄዱ ልክ ነው ነው የሚሉት አሁን የዚህ ቲም ለማጋለጥ ነው ይላል መጀመሪያ የዓለም አቀፉ ማህበረሰብ ተጽዕኖ የሚያደርጉ አሁን ያለውን መንግስት የምርጫ ስርዓቱ አንታዘብም አንቀበልም ምርጫውን ብለው ኩትተውታል ይሄ ነው የሚጋጭ ይሄ ነው ከዛ ፈጣን አውቶቡስ ላይ አውርዶን ምርጫ ውስጥ እንደዚህ አይነት ፋላሽ ስ በቀጠቅላላ ከአንዱ ገጽ ወደ ሌላ ገጽ እኮ እንደ ጦጣ እያዘለለኩን ነው መቼም መጀመሪያ ዓለም መች ተቀበሉ ሌላ ሰዓት ውልደቱ በጣም አዝናኝ ነገር እስቲ የኢትዮጵያን የኢትዮጵያ መንግስት ለማጋለጥ እርስ እንደሚሉት ከፈለጉ ሀያ አስራ ዘጠኝ በኢትዮጵያ ውስጥ ጂኖሳይድ ዋር ክራይም ክራይም ራይምገኒስት ሂማኒቲ ጦርነትን ነው ወሲብ እንደ ጦር መሳሪያ ምግብ እንደ ጦር መሳሪያ መጠቀሙ በአለም አቀፍ ኦልሞስት ሁሉም የመብት ተቋማት በተባበሩት መንግስታት በዚህ ደረጃ የኔሚንግ ንዲሽሚንግ አለም አቀፍ ፖለቲካ ሰለባ የሆነ የውጭ ግንኙነት ፖሊሲ ያን መንግስት ምን ብሎ ልደቱ ምን ብለ ነው የምታጋልጠው ምን ብለ አለም ያስቀመጠውን ጠቅላላ ወንጀል ፈጽመን የጨረስን ህዝብና መንግስት ምን ነው የምታጋልጠው ለዚህ ነው ይሄ ታኮ የገቡ ሰላማዊ ሰው ምርጫ ለመደገፍ የዚህ ዋናው ቲሙ መግለጥ እኮ አያስፈልግም አንዷን በስሰሏን ያየ ሰው በቂ ነው የምስም የጠፋ ነው አገሪቱ ልጠፋ ነው በማንኛውም ዋጋ አስፋልት ላይ እንገናኝ ነው የሚለው ጽሁፍ በዚህ ደረጃ እኮ መነማስቀመጥ ይቻላል። እኔ አደለም የሚያልገ ጽሁፍ የሚለውን ነው እያንዳንዷ የቃል አጠቃቀምና አደራደን አወራረ የብሔርተኝነት ፖለቲካንም አሁ ትሰጣለ ነገርኩ እኮ ኦነግና ዋት ርገ ፒካርገ አነሳ እንጂ አሁን ስትጠቅ ኦነግና ዋትን ነው እንጂ ኦሮሞና ትግሬ አደለውም ትላለ ይሄ የተለመደ የአንቴ የማምለጫ መንገድ ነው ግን እንደ ጋዜጠኛ ማለት እኮ መብት ነው ይሄንም ሴናሪዮ ማስቀመጠ መብት ነው እኛ በተረዳን መንገድ ስናስቀምጥ ግን ስሜን አጠፉ አይባለም ስሜ ጠፍቷል ካልክ ይሄን ገጽ ያስቀመጥ የመጀመሪያውን ገጽ በምን አይነት የሰላም ከሰማኒያ ሶስት ከዛሬ ያልተመለሰለት የአማራ ህዝብን ጥያቄ አንተ በየትኛው የአስማት የሰላም መንገድ አምጥተነሆኑ መፍትሄ የምትሰጠው ለምስከ ሳልሰጠህም የተለየ የሰላም ቁልፍ ያለ አድርገ ብጃን የማይነካ የማይተነተን የመጨረሻ ሀሳብ አድርገ ለራስ በሰጠው ግምት አትሰቃይ ብዙ ሰዎች አሉ እዚህሀገር ብዙ ኦፒኒዮን ያላቸዋሉ አንዱ ያንተ ነው እንደዛ አስበው ችግሩ ለራሴ የሰጠውን ግምት ቀንስ በዛ ደረጃ ነው ማውራት ያለብን እንግዲህ አንተ ስም የጠፋ ካልክ እኔ እንደውም ዘሆል እኮ አክብረን ነው እንትን ያለው አሁን እንደዛም ስላልካል ግን ጽሁፍ ይሄን ነው የሚለው ለምንድን ነው አምነ ቁምበት የአማራን የብሄር መደራጀት በዚህ ጽሁፍ ላይ ምክንያቱን በስነስርዓት ነው ያስቀመጥገው እሱ ብቻ አይደለም ብዙ ሰው በሚገዛው መንገድ መጨረሻ ላይ ግን ትወጣና እኔ ግን እንደዛ አልፈልግ ይሄ የሚያስኬድ አፕሮች አደለም የምንለው ለዛ ነው እ ያነሳ ነው ማረፊያ አጣ ፖለቲከኛ ያልክ ነው በርካታ ቦታዎች ላይ ራስ የሚሰማኝ እንኳን ባይኖር ልናገር እሱ ብቻ አይደለም የአማራን በደል መዋቅራዊ ጥቃት አሁን ደግሞ ይህን መዋቅራዊ ጥቃት ለመከላከል የአማራ ልጆች የተደራጁበትን የብሔር መሰረት አያስተናግድህም ቦታ የለህም እሱ ብቻ አይደለም ዞርበል ብለው አልኩ ዞርበል ሲሉ አልጠሉሁ ጥሩነ መጥፈኖም አይደለም ያሉት በዚህ ማህበራዊ ጥቃት መሰረት እኛ አማራ ልጆች በአማራ ብሔርተኝነት ተደራጅተናል ከዚህ በኋላ አንተ የምትለው በግለሰብ ላይ የተመሰረተ አገርን ገነባለን እንደ ወል እንደ ኢትዮጵያዊነት እናስቀድማለ የሚለውን ለጊዜው ኪስ ውስጥ ያዘው ብለዋል ኢትዮጵያዊነት ጠልተው አደለም በአንተም ጃስቲፊኬሽን እኔ ራሴ እንኳን የተወሰኑን ፓርት እካፈላል ሌጂቲሜት ጥያቄ ያላቸው እያምናል እንዴት ይፈቱታል የእነሱ ምርጫ ነው የመረጡት ግን በብሔር መደራጀት ነው እዛ ስፔስ ላይ የለህም ሌላ ቦታ ትገባ ትችልም ያው ጉዳዩ አሁን የጫማ ቁጥር ነው ስለዚህ ማንም ስምህን ያጠፋ የለም ከፈለክ መክሰስ ከፈለክ ፈንታለ ሚዲያን ክሰስ መክሰስ ከፈለክ ሚዲያና እና ይሄን ጽሁፍ ይሄን ደግሞ አለ አንተ በፈለክ አርጊው አርግ እኔ ያልኩት እንዳልሆነ ማስረዳት ትችላለ ግን በአንድ ሚዲያ ላይ ሰመሪ ላይ ተቀመጠ ሄደ ደብዳቤ ጽፈ ስሜ ጠፍቷል ብለምትከሰው እሱ ብቻ ለሚዲያ ተቋማት በትነ ዜና ምንታሰራ ሳቦታጅ ለማድረግና ዳውን ለማድረግ አይሳካል አይሳካል ምክንያቱም በኢል ኢንቴንሽን እየተንቀሳቀስክ ያለው ኤብሪባዲም ወደሞይን ሊያቅ ይገባል እድል ተሰቶንቢብልሃል ደብዳቤ ልክ ለአንተ ክብር ደብዳቤ ይታየም ተብሎ ግን መከሰሳቸውን ሲገልጹ በጓደኞች ደብዳቤ አስደቅቀ አውጥታል ግን ምን ብልሃል ደግሞ ይሄ ደብዳቤ በሚዲያ ሚወጣ ሀላፊነት አልስ ድን ብለ ጽፈ ልከል ይሄ ከአንተ አይጠበቅም ለዚህ ነው ደጋግ የምለው ስሜ ጠፋ በሚል ካፒታላይዝ አድርገ ስለመጣ ይሄ ተራ የድሩዬ ስራ ነው ከአንተ አይጠበቅም ተራ ማጭበርበር ነው ማንም የከለከለ የለን አሁንም ማድረግ የትኛው በኢትዮጵያን ፕሬስ ብትል መጀመሪያ ስሜ ጠፋበት ያልከው ቦታ ሄደ ሀሳቤን ማስረዳት ፈልጋለሁ ሚስኮት ተደረግ ያለው ስሜ ጠፍቷል ብለ የሚያሳዝነው እዛ ሚዲያ ላይ ከአስር አስራ አምስት ጊዜ በላይ አይተናልኩ ቤት የሆነ ሚዲያ ነው ቤት ብቻ አይደለም የአንተ አምላኪዎች ናቸው ሶሪ የሰው ክብር ላይ እንደ አምላኪዎች ናቸው እንዴት እንደዚህ አይነት ፍሬንድሊ በሆነ ላይ ወጥተ ሆስታይል ወርግ ልትጨምር ትሞክር ይሄ ከአንተ አይጠበቅም ጠራ ድሩዬነት ነው ለሚዲያን በትነ ዜና ሰርተ አጠቃላይ ይሄኞ ላይ ጻፍኮን ጽሁፍ ምናልባት እንደ ሚዲያ የተናገር ነው ሌላ ነገር ያመጣል ብለ ለማስደምሰ ሲሆን ሚዲያውንም ጥላሸት ለመቀባት ይሄ ከአንተ አይጠበቅም በግልጽ በነፃ ሚዲያ ላይ እየተንቀሳቀስ ምናልባት እድልን ብታገኝ ከምትከሳቸው በላይ ጨካኝ ልትሆን እንደምትችል ምልክት ነው የሰጠው ጥይት ነው የተኮስከው እሱን ስንደርስ እንደርስበታለን ስልጣን ያገኘቀን ግን አሁን ይሄ አደገኛ አብሪ ጥይት ነው ከዚህ በላይ ምንም ማለት አልችልም አሁንም በአድማጮች ፊት መምጣት ትችላል ኒን ከዚህ በፊትም ከበቃሉ ላይ ጠይቄ እኔ አንድ አንዱ ይለኛል አንድ አንዱ ሰብሰው ሰምቻሉ እኔ ሲሉ የነበረው እንቢ ስላለ ነው ረኔ ምንም እኔ እንቢ ስለመጣ ስላልመጣ አብዛኛው ብቻዬን ነው ፕሮግራም እንዲሁም ስቱዲዮ ብዙ ሰዎች እገዛ ምንጠይቀውም እንደዚህ በኦንላይን ላይ ኢትዮጵያ አብዛኛው አብዛኛ ሰው ኮኦፐሬቲቭ ስላልሆነ አብዛኛው ኢንተርቪውን ተቀምጠው ነው የሚሰሩት በሶፍትዌሮች የታገዘ ኢንተርቪው ስለሌለ ነው እንጂ መጣ አልመጣ ምንም ለእኔ ፖይንት የለው አንድ ደግሞ አንድ ሰዓት ማስተናግዳትን ራሴን አዘጋጅቼ የመሸፈን የአቀውም ችግር የለብኝም የልደቱ መምጣት አለመምጣት ምንም የተለየ ነገር በአጠቃላይ ጽሁፉ በማንኛውም ዋጋ አገሪቷ ከመፍረሷ በፊት ደርሰን ይህን መንግስት እናወርዶ ነው የሚሉ እቺ ምርጫ ምናምን እቺ በኮቴዎቿ እሷ ሰላማዊ ሰላም ሰለ ይሄም እኮ ፖዚሽኑን ያልቃወሙ መብቱ ነው እንዴት እንደሚያስተናግደው እሱ ነው ባስ እንዴት እንደሚያውቀሙ ግን እኔ ይህን በዚህ ተረድቼ ነው ያለውንም ገዛዋለሁ እያልኩ አደለም እኔ እንደአንድ እንደ አንድ ጋዜጠኛ እንግዲህ እኔ ማም ነው የሰለጠነው ብዬ ማሙ እንደም እሱ አንድ ቦታ በጣም ፐርፌክት ሊያስቀምጣት እራሱ ፓርቲው ጠቅላይ ሚኒስትሩ ሁ ከተባለ የቀረ አመት ስላለ ፓርቲውን በማስጨነቅና በማስገደድ ጠቅላይ ሚኒስትር እንዲቀይር ወይም ቮት ኦፍ ኮንፊደንስ በስርዓቱ ላይ እንዲካሄድ ግፊት ማድረግ ይቻላል ግን በዚች ሁኔታ ያን ፈጣን ባቡር ይገለበጥ ያለው ቅድም ብያቸዋሉ ከዛ በኋላ ኢትዮጵያ የምትበል ድሮ የባሰ ይመጣል አሁን ኢትዮጵያን አናገኛትም ነው በዚህ ደረጃ የጻፈ ሰው የማትገኘውን ኢትዮጵያ ለመለስ ሀያ ስራ ዘጠኝ ምርጫ ጠብቃለሁ ብሎ ቢነግረኝ እኔ ይሰማለሁ እንዴ እሱ ስላለ እኔ አምናለሁ እንዴ ሆል ፓተርን የሚባል አለ ጉዳዩን አፕሮች ያደረገበት ኢንቴንሽኑ ምንድን ነው ጭብጦ ምንድን ነው ይህ ተደምሮ ነው ጽሁፍ የሚታወቀው እኔ አላነሳውትም እኮ እዛ ላይ ታችሁት ትለ እንደ የማንነት ጥያቄ የወልቃየት ጉዳይ ይደር የሚለው ዋና ለሀገሪቷን እዚህ ያደረሳትን አጀንዳ ምክንያቱም የጎንዮሽ ብሏል እኮ እኔ ስለማልደግመ ነው የጎንዮሽ ትግል ይቅር የሚለው ይሄን ብልጽግና ጥለን ከዛ በኋላ የወልቃየት እና የራያን እንፈታለን የአዲስ አበባን የድሬዷን ይላል ደዳቱ ስለ ወልቃየትና ስለ በተለይ ከዛ ቪዲዮ ተቀርጾ ተልኮላ እኔ ያውቃለሁ ለአንተ ተብሎ የትኛው ሚዲያ ላይ ስታሳየው ስታሳዩ ወይም እሱን ያን የሚያህል አንተ ለተላከል ቅራይም አንተን የምትፈታው ማለት ነው በዚህ ኮንስቲሽን አይፈታም በሚቀጥል ነው ይፈታው ማቀርጾ እንደላከል ሁሉ አቃሉ ይህን ሁሉ አጃ ብሎ መሄድ ነው ስለዚህ እኛ የሰራ ነው አቶ ልደቱ በአሁን ባለተጨባጭ ሁኔታ ምንም ማህበራዊ መሰረት የላቸው አንድም ስፔት ጽሁፉን አንብቡት ራሱ የሚላል ይህን ነው እኛ ያለው ከዛ ውጭ የሳቸውን ስም ማጥፋትም አልሰራ ነው ላሉትም በቂ ከጽሁፉ ላይ ዛ ማስረጃ ማቅረብ ኢንተርፕሬት አታርጉት እንዴት ይህን ይሄን ማንንም እናስፈቅደው ኢንተርፕሬቴሽናችሁ ወይም ትርጓሚያችሁ ተት ነው አስረዳ ያለው መብት ነው እንጂ ማንም ይቅርታ የሚጠይቅ የለም መታ አስረዳ ስትመጣም እኔ የተረዳሁት አንተ ታስረዳለ በቃ እኔ የተረዳሁት ይሄን መረዳት እንደት ይቅርታ ጠይቃለሁ ነውን ብዬ እኮ ነው ማምነው ነ ግን የእኔ ሀሳቤ ነው ትና ከዛ በኋላ ድማጩ ይፈርዳል የፈንታለ ሚዲያ ነው ትክክል የልደቱ ነው ብሎ ይላል እንጂ መንጋር ሄርጉ አንተ ልደቱን ማንና ነው የምትናገረው እንደዚህ አሁን ኤርሚያስ ላይ አምስት መቶ ምናምን ኮሜንት ገብተው አደገኛ አቢውስ በ ኢቨን ፐርሰናሊስ ከመስደብ ችን የሚዲያ ጨዋታ ደግሞ ያው እናቃታል ኤንዌስ የዛሬ ዝግጅታችን ይህን ይመስላል ቻናላችን ላይክ ሰብስክራይብ ማድረጋችሁን አትዘንጉ ነን የማይከፈለው ሼር ላይክ ማድረጋችሁን ብታሳልጡልን እንወዳለን ምትረዱን የምታግዙን ኮ ደግሞ በጣም አብዝተን እናከብራቸዋለን አሁንም በአድማጮቻችሁ ሰዓት በማንኛውም ጊዜ ልደቱ አያሌን ለማስተናገድ ዝግጁነን በዚህም ምሳን በፈለገች ይሄ ለአድማጮቻችን ምንገብ ከዛ ውጭ ይቅርታ አበደን የምን ይቅርታ ነው ሀሳብ በነፃነት ብዙ ሰዎች የሞቱበት ነው ልደቱን አስፈቅደናል ለማሳብ የምንናገር አሜሪካኖች የንክስ ሲያዩ እግራቸውን ሰቅለው የሚተኙት እነ ትራምፕና ሉያ ንስ መልካም ለሊት መልካም አዳር ቻው